ሰሞኑን መነጋገሪያ የሆኑ የዶክተር ታምሩ ጉዳይ ነው። ቡፋሎ የተባለውን ራፐር እና የሬጊ አቀንቃኝ በህይወት ካተረፈ በኋላ ታስሯል። አንዳንድ ማህበረሰብ የሚያቁት ግለሰቦች ሰላማዊ ሰልፍ ወጥተዋል። የኛ መረጃ ሰብሳቢዎች በሚሰራበት ሆስፒታል ሄደው አንዳንድ መረጃዎችን ይዘው መጥተዋል። በዛ መረጃ መሰረት አንዳንድ ጥያቄዎችን እንጠይቃቸዋለን። ዶክተር ታምሩ ይታሰራል ወይስ ይፈታል? ዶክተር ታምሩ ይፈታል ወይስ ይፈረድበታል? ስለ ዶክተር ታምሩ ምን ልትነግረን ትችላለህ? ማለት እኔ ብቻ ሳይሆን ማህበረሰባችንም ብዙ ጥያቄዎች አሉት። ዶክተር ታምሩ ላይ ምን አይነት ወንጀል አግኝታችሁ ነው ለማሰር ያበቃችሁ? እንግዲህ አቶ ታምሩ የድምጻዩን ቡፋሎን ህይወት በማትረፉ ለብዙዎች ትልቁ ለታ እንደዋለ የሚታወቅ ቢሆንም ያገኘንበት መረጃ ግን እጅግ በጣም አደገኛና አስፈሪ ሆኖ መረጃዎችን ስላገኘንበት ባስቸኳይ ከህብረተሰቡም መገለል እንዳለበት ስላሰብን በጉድጥር ስራው ለነዋል። እኮ ምን አይነት ወንጀሎች? በዝርዝር እስኪ ምን አይነት ወንጀሎች? ህይወት ሲያድን ነው ሌሎች መረጃም ይሰጡት። እናንተ ምን አይነት ወንጀል አግኝታችሁ ነው ያሰራችሁት? እንግዲህ አቶ ታምሩስ ካሁን ሲሰራበት የነበረው ሆስፒታል በአጎቱ ልጅ በሆነችው ኤልዳና ስር የሚተዳደር መሆኑ ስራውን ያገኘው በዝምድና እንደሆነ ከበቂ በላይ ማስረጃ ይመስለኛል። ዶክተር ታምሩ ትክክለኛ ዶክተር አለመሆኑን ያወቅሽ መቅጠርሽ እና የቀዶ ህክምና ባለሙያ አድርገሽ በሆስፒታልሽ ውስጥ ቀጥረሽዋል። በዛ ላይ በኒፖቲዝም ኦር በዝምድና ነው የቀጠርሽው። ይሄ ነገር የባለሙያውን ስብዕና ሚነካ አይደለም? ወንጀልስ አይደለም? አውቀዋለሁ። የሆነ ቀን የሆነ ነገር ተፈጥሮ እንደምጋለጥ አውቀው ነበር። ዶክተር ታምሩን በኒፖቲዝም መቅጠርሽን በአቋራጭ እየነገርሽኝ ነው? አዎ፣ ግን አታስብ። የህቴ ባል ህግ ባለሙያ ነው። የሆነ ገንዘብ ቢጤ ምናምን ነገር ሰጥቶ ይከላከለኛል። ብዙ ነገሮች ልዘረዝርልህ እችላለሁ። ነገር ግን እንደው ለመጀመሪያ ያክል አዲስ አበባ ውስጥ ለ43 አመታት ያህል ቢኖርም በስሙ አንድም መታወቂያ አልነበረውም። ይልቁንም የሚጠቀምበት የነበረው በመልክ ከሱ ጋር የሚመሳሰልን የሌላን ሰው ግለሰብ መታወቂያ ይዞ ነበር የሚንቀሳቀሰው። ይሄ ደግሞ ከባድ ወንጀል ነው። እስኪ ስለ ዶክተር ታምሩ የግል ባህሪና የግል ህይወት እስቲ ንገሪኝ። ታሚ በጣም ቢስጥረኛ ሰው ነው። ስለዚህ ምን ልል እንደምችል አላውቅም። የምታስደራደሩ ሆስፒታል ውስጥ የሚሰራ ዶክተር እና ዘመድሽን ባህሪ አላውቅም ታያለሽ? ታሚ ሸንኮራ አገዳ ይወዳል። ዶክተር ታምሩስ እስካሁን የሰጠው መልስ ምንድነው? እንግዲህ እስካሁን ድረስ በቁጥጥር ስር ከዋለበት ጀምሮ ምንም ነገር ለመናገር ፍቃደኛ አይደለም። ስለዚህ በሱ በኩል ምንም ያገኘነው መረጃ ወይም ደግሞ ምላሽ የለም። ጥሩ ሰው ነኝ ብለህ ታስባለህ? በቁጥጥር ስር ከዋለበት ጊዜ ጀምሮ ውሻውን ብቻ አደራ ብሎ ከመናገር ውጪ ሌላ ምንም የሰጠን ምላሽ የለም። ምንም አይነት ጥያቄዎች ብናቀርብለትም ለመተባበር ፍቃደኛ አልነበረም። ኦኬ። ሌላ ጠቃሚ ነው ብለሽ የምታስቢው ምንም አይነት መረጃ የለሽ? ይኖራል፣ ስሙ አይጠፋም። ይቅርታ። ሄይ ቤቢ። የኔ ማር፣ ናፍቅሽኝ እኮ። እኔ በጣም ናፍቀኛል።
ከዶክተር ታምሩ ጋር ምን ያህል ጊዜ አብራችሁ ሰርታችኋል? ወደ 6 7 አመታት ያክል አቀዋለሁ። ብዙ ቀዶ ጥገናዎችን ሳከድ ካጠገቡ ቆሚያለሁ። ስራውን በምን አይነት መንገድ ሲያከናውን አይታል? ማለት ብቃቱስ እንዴት ነው? ስለ ብቃቱ ልትነግረን ትችላለህ? ምንም ምነግረ ነገር ያለ አይመስለኝም። ብቻ ቀዶ ጥገናዎችን ሳከድ ከጎኑ ነው የቆምኩት። ታዲያ ስራውን ሲሰራ ከጎኑ ቆመ ምንም የምታዩ ነገር የለም? ያው እንዳልኩ ነው ብቻ ደማየት ስለምፈራ አብዛኛውን ጊዜ ፊቴን አዞሬ ነው የምቆመው። አብዛኛውን ሳይሆን ሁሉ ጊዜ ፊቴን አዞሬ ነው የምቆመው። ዶክተር ሲራክ ካልተሳሳትኩ ተምሬ ተመረከው በቀዶ ህክምና ነው አይደል? አዎ ቀዶ ህክምና ነው ያጠናሁት። ግን ያው ትምህርቱን የተማርኩት ስለምወደው ሳይሆን ያን ትምህርት ካልተማርኩ አባቴ ራሱን እንደማያጠፋ ስለነገረኝ ነው። የሱን ትዕዛዝ ሰምቼ ብዙ አመታትን በደፋም ያው እንግዲህ በስተመጨረሻም ወደ ፈጣሪው ልሄድ ወስኗል። ኦ ሶሪ ነፍስ ይማር። ሞተ እንዴ? አልሞቱም እንዴ? አይ ገዳም ሄደኩ ነው ያልኩ ወደ ፈጣሪው ግን ገላይን አሰፍስፈ እየጠብቃት ነው። አሁን መንቀስ እንደማልችልም አታውቃለህ። የት ሆነሽ ነው? ይሁን እነዛ ዜና ምናምን የሚሰሩት ሰዎች ጋር ነኝ። ኦ በቲቪ ትታያለሻ? አዎ በቲቪ ቀርባለሁ። ቲቪ ላይ ታይኛለሽ። ታቸው አንሱን ቀጥሻቸውት መጭም መቅጣት እንኳን ምችል አይመስለኝም። ብሎ እዚህ ከቅድም ጀምሮ ያፋጠጠኝ ነው። ምን አባታቸው ያፋጠጡሻል? እሺ የሆነ ምክንያት ሰጥቻቸው መጣ። እሺ ጠብቅሻለሁ። ይማል ከዶክተር ታምሩ ጋር ምን ያህል ጊዜ በስራ አብረሽ ቆይተሻል? ስለ ችሎታውስ እውቀታለሽ? ከዶክተር ታምሩ ጋር ለሁለት አመታት ያክል ሰርተናል። እና ዶክተር ታምሩ ማለት በሙያው በጣም የተካነ ሰው ነው። ለኔም ብዙ ነገሮች አስተምሩኛል ለቱ ለመናገር። ታዲያ እሱ በሌለበት ህክምናውን እንዴት መቀጠል ቻላችሁ? ዶክተር ሲራክ ነበር እና ብዙም ለመቀጠል አልተቸገርንም። እናም ደግሞ ቀዶ ጥገናም ሲያደርግ ደግሞ ልናገዘው ሞክረናል። ግን አብዛኛው ቀዶ ጥገና ለብቻው ነበር ሲያደርገው ነበር። የምትሰራበት ሆስፒታል ውስጥ ይሄንን ቪዲዮ ያዩ ሰዎች መልሰው ወደ ስራ የሚያስገቡ ይመስላል? አዎ በሚገባ። ግን ምንድነው እንዳልኩ ነው አብዛኛው እድሜን ለአባቴ ስል ነው እዚህ ሙያ ላይ ያሳለፍኩት። ምንም ብለፋ ግን ዞሮ ዞሮ ወደ ፈጣሪው ልሄድ ወስኗል። ስለዚህ ከዚህ በኋላ የልቤን የተፈጠርኩበትን ነገር ሞዶን ሙያ ለሰራው ወስኛለሁ። ስለዚህ መልቀቅ የማይቀር ነው ስራው። መሄድ ይችላል? ወይዘሮ ኤልዳና ወይዘሮ ወይዘሪት ኤልዱ ብለል ጠረኝ ይችላል። ወይዘሮ ኤልዳና ስለ ሆስፒታልሽም ሆነ ስለ ዶክተር ታምሩ ምንም ጭንቅ የገባሻት መስይ ነገሩን በጣም አድረለሽ ያያይሽ። እንደዛ እኮ አይደለም። ምን መሰለ ህይወት በጣም አጭር ናት። ለዛም ነው ዓለም ላይ ሁለት አይነት ሰዎች የሚፈጠሩት፣ ስህተትን ፈጣሪዎችና ችግርን ፈጪዎች። ስኪኒ ከይቱ ከሁለቱ የትኛው ላይ የሚመደብ ይመስላል? ከችግር ፈጪዎች። ለዛም ነው መጻፍ የሚያስፈልግ። ምንድነው የምትወደው ሙያ? ገምት እስቲ። ባንተ ላይ ካለኝ መረጃ ተነስቼ ምንም የምገምተው ነገር የለም። እሺ እንተነ ፍንጭ ልስጣ። ኦ ቁማርተኛ ነህ እንዴ? ቁማር? አረ አስማተኛ ነኝ። አስማተኛ የሆነች ትሪክ ባሳየህ ደግሞ ደስ ይለኛል። ያለኝንም ነገር እንድታቀው ጣቴን አስኬደልሃለሁ። የምትፈልገው ቦታ ላይ ስደርስ አቁም በለኝ። ሊያልቅ ነው እኮ ቶሎ አትነግረኝ? እሺ አቁም። ይሄኛው ላይ? አዎ ይሄኛው። አዎ እሺ። ለኔ እንዳታሳየኝ ያዘና ለካሜራ አሳይ። አሳያቸው ወደ ሚሞራይዝ አድርጋ አንተም በኋላ እንዳትረሳው። እሺ ለዚህም አሳይ። ለዚህኛው ለዚህኛውም ካሜራ ሚሞራይዝ አድርገሃል አይደል? በደንብ ቀስ በለው። ለመውዘው
ايه نو كارتا؟ ايه هلالم؟ لماني يوم سنتو يا سيجمر يا كارتا انتن لا تزتو يا هلونجي الفو بتال كولتو مدبوج تيتو لا اندم تمدمو كچالك هيوتن يا لمنم چنقت فتا بلا منور تشلاله ينم مصاف ام ببو يتقمال اوكي ከያንዳንዱ አስደናቂ የፈርኒቸር ስራው ጀርባ ውበትን እና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ሚስጥራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነጥራቱ ዘላቂ ድምን ሰጥቶልኛል። ባንድ ጌታ ብቻ የደንበኞች ልብ ትር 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 የሚያደርጉ ምርቶች እንዲሸጠረፍቶኛል። ለደንበኞች ይቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎም ምርቶቻችንን ቢፈልጉ ለመኝታው ለቢሮ ኦሆኔ ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረግልዎታል። ሹፌር እንጎ ቀስተዳመና የቀረው ነገር እንግዲህ ከራሱ ከአቶ ታምሩ ተሰማለህ ወይም ደግሞ ማግኔት ይችላል ለብዬ እንዳልልህ አልናገርም አልጋገርም ብሎ መልስ ላለመስጠት ወስኗል። እንግዲህ በዚህው አቋሙ የሚጻና ከሆነ መረጃዎቹን ለማግኔት የተለያዩ የራሳችን ሆኑ በፖሊሲያዊ መንገዶች ማውጣጣትና መረጃዎቹን ወደ ማግኔት ለመሄድ እንገደዳለን ማለት ነው። ثابت ويني يوني نات متام نافقاي نبر هاي لسوس كان ياكل مغرب ساعه بلا تغوساقلا نا ياغنينا كاستالش حيتاتا لنزا سوس ستاچو بتام تموينش نبر Thank you for coming. No problem, man. Okay. Tell me about yourself, sir. My name is Buffalo. Me a real revolution and a real rude boy and a real Batman, you dig? Me a musician, sir. I'm going to spread love and positivity and positive energy. You dig what man, see? You can't dig it. You can't dig it. Watch how all of them running and drunk. Watch how all of them running for money. You see them people fighting against each other. You dig what man say? You can't dig it, man. You can't dig it. Man live for unity. I am going to live for unity, man. Yes, my name Buffalo Gang. Sorry, Miss Maria Lefkat Belenina. And did you do it when I was born in Chalk? أني غودانا ني ادكوت ندرنغت ذا غودانا يالو عند تشايناوي سوي جابان كوريا بچا كله ما عندناش بچا اسو منغر لا ياغني كذا بوالا ميسرابت بوتا وسدي اذا سيسرى سغا بيت نبرو كن بجربا بتام بسوچ تيتي تمتو سوچ يتغودو سوچ منام نغير يمتو يتاكمو نبره نا نسون قدو تگنا يسراچو ያከማቸው ምናም ነገር ይመልሳቸው ነበር። እዛ እንዳጋጣሚ ነው ከሱ ጋር ይዋልኩኝ ሞር ኤንድ ሞር ስለሱ ነገር እየተማርኩኝ መጣው። አብዛኛው ሰው በ13 አመቱ
የካልሲ ኳስ ነበር ቀደም ይሳፋው እኔ ግን የሰው ልጅ ቀድቼ ይሳፋ ነበር ከዛ እስከ 25 አመቴ ድረስ ከሱ ጋር ቆየው አብረን እየሰራን የሆነች አጋጣሚ ያቻይናዊ እንዲጋለጥ ያደርጎ እስር ቤት ገባ ከዛ በኋላ ድጋሚ ወደ ጎዳና ለመውጣት ተገደድኩ ለዛ ነው እድል ነው ያልኩ ናጋጣሚ ሆኖ ያጎቴ ልጅ ጋር ያወራን ያለ ሆስፒታል ነበርትና አስበሽዋል ያንቺ ሆስፒታል ውስጥ የቀዶ ጥገና ባለሙያ ሆኜ ብሰራ ብዬ እንተስላት ሳናግራት ወዲያውኑ ዛው ቀጠረች ከዛ ጊዜ በኋላ እስካሁን ድረስ እየሰራው ነው ያለሁት ያለምንም ማረጋጋጫና ማጣሪያ ድንገት ሆስፒታል ውስጥ መስራት ይሄን ያለ ወንጀል አይደለም እሱን እንጥፋተኛ ያደርገኛል ብዬ አላስብም የነበረው አማራጭ እዛ መሄድ ወይም ደግሞ ተመልሶ ወደ ጎዳና መውጣት ነበር ለኔ Do you know Dr. Tamiru? Yeah man, so Dr. Tamiru is a he's my brother. He's my brother. So big up yourself Dr. Tamiru if you're watching this. And one day I was performing a music, reggae music and it opened, I fall down from stage. You dig? Then what happened? And when I fall down from stage, me fall down to the ground and me can't hear nothing. Me can't feel nothing. So, after a minute or two, me hear a sound. It was Dr. Tamiru. Okay. Him say, you can't give up, Buffalo. You have to breathe, Buffalo. Hold on, Buffalo. Buffalo. And it opened, Dr. Tamiru was healing me. You dig? Because Dr. Tamiru is a real doctor. He's a real doctor. You dig what man say? He a real revolutionary in a medicine. You dig? You can't dig it, man. You can't dig it. Kadut ganawchu ndit nebere. Yetsaku nebere. Sila nasu nkwa menagar alfelk. ስለ ዶክተር ሲራክ አቅም ኦር የህክምና ችሎታ ማውራት አልፈልግም። ቀዶ ጥገናዎቹ ስኬታማ ነበሩ? እንግዲህ ምንድነው ያው መጥቶ ቀሬታ ያቀረበም የለም ተመልሶ ያመሰገነም የለም። ደነው ሲወጡም አጋጥሞኝ ያቁም ማለት አንገጣጠመን ብዙ ጊዜና ያ ማለት እንግዲህ የተሳካ ነው ማለት ነው። ያለ መገጣጠም ሁኔታ ነው እንጂ ይህ ጉዳይ ዶክተር ሲራክ የሆነ ጊዜ ታካሚ ሆዶ ስለረሳው የእጅ ሰዓት አይደለም አይደል? ምክንያቱም እንደዛ ከሆነ ከሟች ቤተሰብ ጋር በደንብ ተወያይተን ካሳ ከፍለን የጨረስነው ጉዳይ ነው። ወይስ ደግሞ አንድ ጊዜ ረስቶ ስላልተከለው ኩላሊት ነው? መረጃ ማቅረብ እንችላለን። ታካሚው እጅግ በጣም ጤናማ በሆነ ሁኔታ ላይ ነው ያለው። እንደውም የተለያዩ አካል ብቃቶችን እየሰራ ሀገራችንን በማስጠራት ላይ የሚገኝ ታዋቂ ስፖርተኛ እንደሆነም ደርሰንበታል። ወይዘሮ ኢልዳን በሆስፒታላችሁ ውስጥ እየተደረገ ያለው ወንጀልን እየተረዳሽ አይመስለኝም። በፍጹም አልተረዳኝም። ዶክተር ሲራክ እጅግ በጣም በሙያው የተካነ ምሁር ሐኪም ነው። ሌላ እንትን አለ። ሌላ የሚገርም ብዙ ጊዜ ውጮች የሚጠቀሙት እንትን አለ ትሪክ አለ የራሱና እሱን እንትን ልበለክ አንዴ ቀረብ በለኝና እይታህን አንዴ ወደዛ አድርግልኝ። ወደዛ አርገልኝ ጌታ። ያ አበከዳብራ አበደካብራ ኪት መጥቶ ነው እንደዚህ ከጆሮ የሚያወጣው ትሪክ እንደዚህ ነው። ብዙ እንትኖች አሉኝ። ቀስ እያልክ እያሞከው ነው የምትሄደው። እንትኑ ጌሙን አስማት ሰው የሚደነግጣል ልብ ትረታል ቀጠል ይል ይችላል። አሁን ደግሞ ሞቅ እናርገው እስቲ ከዚህ በኋላ ያሉት። ስኳር የለብህም አይደል? ለህግ መቅረብ አለብሽ። እንዳልኩ ነው መጻፉ ላይ ሰፍሯል። ብታነባው አይ ቲንክ ለህይወት በጣም ጠቃሚ የሆኑ የተለያዩ ነገሮችንም ማግኘት ትችላለህ። ከችግር ፈቾች መካከል አንዷ በመሆኒ አንድ ነገር ቢፈጠር ከሀገር መውጣት ትችላለህ። Yeah.
ጓደኞቼም የሥራ ባልደረቦቼም ናቸው እና ከህክምናው መልስ እንዳልኩ ተው እንደዚህ እንትናት በሉ ይሰርብ ይችላል ንክክ ያወዱም ፓሮቶች በባህሪያቸው ንክክ ያወዱ ይሰርቧል አሁን ምንድነው ማሳየህ ሪፒቴሽን የሚባል ነገር አለ አንዴ መናገራቸው ነው የሚደግሙለ ሰማዝም ብለ እንዳያመልጥ የዱባ ፍሬ የዱባ ፍሬ አንዳንድ ቃል ይመርጣሉ በርግጥ ቃል ይመጣ ስለዚህ ሀብሀብ ሀባብ ሀባብ እንደዚህ ነው ወራ ነው እንደዚህ ነው ወራ ነው ህዝብ ፍት ወይ ወርቀት ጉንፋን ይሆናል እንግዲህ ዶክተር ሲራክ ያለ አስተያየት ምንድነው ሲራክ ሲሩ በጣም አዝናኝ ሰው ነው በጣም የሚገርመ የህክምና ስራ ቀዶ ጥገና ስራ ምናምን ነገር በጣም ከባድ ስለሆነ እንደ ሲራክ አይነት እንትን ማጂሻን መቅጠራቸው በጣም የመጨረሻ አስፈልጊ ነገር ነው ይያስባሉ ሌሎችም አክን ቤቶች ቢሞክሩት በጣም ጥሩ እንትን ይመስለኛል ሰውየው ግን ሐኪም እንደሆነ ታውቃለህ አረ አንተ ባልነበርክበትም ጊዜ ቀዶ ጥገና ይሰራ እንደነበረ ነው የሰማነው really yeah ግዲያሩን ምንም ለሁለት አመት ያህል አብረው ነው የቆዩት ሚስጥሬን ያቃሉ ምን ዛሬም እንደነካቸው ሰሜ ማን ነው ስታንዲ አተከብ ከብ ወይ አንተ አውራ ወይ ለብርቄ ነገራት ምን ሆነህ ወይ አውራ ወይ ነገራት አሎንም እንግዲህ እስታል ወይ ማላጣ በሉ እስታል አይ ወቅ ምናልባት ዱዳ ይሆኑ ዱዳ እንኳን ወይ ነው ሸኑብኝ እንዴ ለይ ዋው seriously እኔ እውነት ለመናገር ከጸልጽሙ ነበር የሚመስለኝ ያው አሉ አይደል ዶክተር ድሬ ዶክተር ስትሬንጅ ዶክተር ሚራክል ዶንት የምትሰራበት ቦታ በጣም ብዙ ችግር አለበት ከዚህ በኋላ ነገሮች እንደሚስተካከሉ እርግጠኛ ነኝ ሌላው ቀርቶ አንተ በጣም ድንቅ ችሎታ እንዳለ ከሌሎችም ሰምቻለሁ እዚህ ጋር ከማየው ጥሩ ነገር አይቻለሁ ስተቶችን ተቀብለ ለወደፊት ህዝቡን በቅንነት እንድታገለግል በህጋዊ መንገድ በትህት ጥሩ ነው ብያስባለሁ ነገሮችም በሰላም እንደሚቋጩ አልተጠራጠረ እሺ ማለት ይሄንን ያስመጣው ለምንድነው ያ ይሄኛው ትሪክ ደግሞ ምንድነው አይኔን ጨፍኝ ሙሉ ነው የማላው ቀዩ አለች አይደል እሷ ላይ ለሰከው ነው እንትን ሰጠኝ ከረባተ አ ማሰራኝ ከረባተ ናምጥ ፕሊስ ቆይ ሌላ ማሰራ የለ ችግር ኮፊያ እንደዚህ እኮ እንደዚህ ለሰከው ኮፊያን እንደዚህ አርግና እንትኑ ናምጣ አንድ ባንድ ይያረኩ እንደዚህ እየቀየርኩ ኦኬ ኦኬ እንደዚህ ጨዋታው ስለሚፈልግ ነው ማክ ማክ ወቀል ወቀል ይሄ ስንት እንደሆነ ይታያል አይታይም ሁሉማ ለምን እንዴት እንዴት ሳትኩስ የነቀለ ሰው አለ እዚህ ውስጥ ያ ወደዚህ ወይ ነው ሀ ዋ ስነ ስርዓት ያላት ሴት ነው ማፈልገው ስጣጭ ምትቀያሪ ከሆነ ሊሚትሽን እወቂ በቃ እንዳንግባባ አርገው ለቀቁክ በቃ ለኔ ለግል ህይወት I've seen the worst I'm sorry I'm here so that means something right and didn't know I
አባዬ ግን ደና ነህ? ደና አው ደና ዴ አትመስልም አባ ግን ምን ነው? እኔ እንጃ ሰውነቴ ተንቀጠቀጠ ነው ፈርተሃል? Can you perform your music? Yeah, man. So I wrote this song after Dr. Tamiru healed me. The song is called I've Got to Wake Up in the Morning. So you know, man, say. I got to wake up in the morning before the sun comes shining. I'll be on my way to my destiny. I got to wake up in the morning, morning, before the sun comes shining, shining. I got to wake up in the morning, morning, before the sun comes shining. ዶክተር ሲራክ ብያል ጀመረ በእውነት እንደዚህ አይነት የማይሳካለት ያልተሳካለት ባለሙያ ይቻላል። እያንዳንዱ የምትሰራቸው ስራዎች በሆስፒታል ውስጥ የሰራቸው ስራዎች በህግ ይዳኛሉ። ሆስፒታሉን እኮ ላቆመው ነው አይደል እንዴ? አሁን በቃ በአስማቱ ላይ እንዴት አየኸኝ? ኖ በአስማቱ መቼም አይሳካለም። በሆስፒታሉ ሁኔታ መታሰር ስለማይቀር እዛው እስር ቤት ውስጥ ተቀጥሏል። ለምንድን ነው የምትናደደው? ቆይ እንዴ በጣም ነው የምታናደደው። ባዘው እንዴት በቀዶ ጥገና ይወጣል ታውቃለህ አይደል? ቼክ ተደርገው ታውቃለህ? ቼክ ተደርገው ታውቃለህ? ምኑን? አብ ከዳብራ እንደዚህ ሸፍኝ ለስራ አንተኑ ንዴቱ ለስራ ላውጣለህ ንዴቱ ነው ማለት ይሁን። ይሄንን ስራህን እስር ቤት ትጨርሷል። እዛ ጥሩ ሰልጠነ ተውጣል። አስማቱን? አዎ መሰረተ ነው። ይሄ ነበር ቀደም ካርድ ጫጩቶችን ይዘውጥ። ይሄኛው አ You are a good performer. Thank you. በእውነት በጣም ነው የምናመሰግነው አይደል? በጣም ነው የምናመሰግነው። እግዚአብሔር ይስጣችሁ። አክብሮት ይስጥልኝ። አማርኛ ትችላለህ እንዴ? ክብረት ይስጥልን። እንግዲህ ያው ገበሬ ነበርኩ። ከክፍለ ሀገር ነው የመጣሁት። አረ ሙሴ አስቸግረኝ ወደ አዲስ አበባ ሄድና የሬጊ አርቲስት ሆነ ጀማይካኛ ተለማመድ አሉኝ። መጣሁ። እማዋይ እንግዲህ ልጆቹን አሳድጊ። እኔ እንግዲህ እንጀራ ሽጬ አልችልም። ስሜም ቦፋሎ አይደለም ጎሹ ነው። እንዳለቁት እባካችሁ እንዳለ የኔ ፋኖቼ ፋኖቼ አድናቂዎቼ የሚያውቁት ከጀማይካ መጥቷል ቦፋሎ ነው ብሎኝ ነው። እኔም የቦፋሬን አንድ ሰምቼ ቦፋሎ ሰዎች የሚለው ሰምቼ ቦፋሎ እለዋለሁ አልኩኝ። ግን ጎሹ ነው ስሜ ስለሚገናኝ ነው። ይቅርታ አስቀየምኳቸው። ይቅርታ እንዳትናገር። ረጋ ብለን እንነጋገርና እንግዲህ ይህ ፌክ ነው። እንጀራ በላለሁ ብዬ ነው እናት ወይ አረብን መረሻ ነበር እናት ወይ እንዳለኩት ነገራ ነገር ወይ ንቀርጠውን
ቆፋሎ ዘጀ ቴካዊ የሚባል ትሪክ አለኝ ራሴ ሌላ እሺ ቴካዊ ላሳይ ኦኬ ሆከስ ፖከስ ኦ ኦ ኦ ኦ ኦ ኦ ኦ ይሄ ቴካዊ የሚለው ትሪክ በጾም ጊዜ የሚጾም ነው? አይ ትሪክ ላይ ጾም የለም። ያገኘው ነው የምትበለው። ምን እንደሚያመጣ ዳታቀማ እንደ ዴሊቨሪ ነው። ኦ ጠብስ መጣ ምንም መጣ ተበላለ። አ? አልፎ አልፎ ያጋጥም ይችላል። አሁን ካለው ነገር የምን ስጋ እንደሆነ ትለያለ? አትለየውም እሱ። ኦ ካልመጣም ዝም ብለህ አንጀት ተበላለህ እንትም ይሉትን። የታዳሚውን አንጀት በልተህ ማሳደፍ ነው። ሶፍት ነገር ይኖርሃል?